ሰላም ጤና ይስጥልን ቤተሰብ፣ እንዴት አላችሁ? ዛሬ በፍሪ ኤርድሮፕ ተመልሰናል። ነፃ ኤርድሮፕ በቴሌግራም ታፕታፕ የሌለው እንዲሁ ብቻ በየ24 ሰዓት የመጣችሁ ከፈልጋችሁ በዩኤስዲቲ ወጪ ልታደርጉ የምትችሉበት አዲስ ቴሌግራም ቦት ይዤላችሁ መጥቻለሁ። ይህ ድል ሊያመልጣችሁ አይገባም። ተስፋ ነኝ ከባራቴክ ዛሬ በአዲስና አዲስ በተለቀቀ ቴሌግራም ቦት ፍሪ ኤርድሮፕን የተገናኘ ነው። ይሄ ድል እንዳያመልጣችሁ እስከ ቪዲዮ መጨረሻ ተከታተሉ፣ ታተርፉበታላችሁ። ሊንኩን ዲስክሪፕሽን ላይ ቁጭ አድርጌላችኋለሁ። በሱም እንድትገቡ የከበረ ግብዣዬ ነው። ልክ ከሊንኩን ከተጫናችሁ ጀምሮ ሙሉ ስቴፑን አሳያችኋለሁ፣ ተከታተሉኝ። ልክ ሊንኩን ስትጫኑት ወደ ቴሌግራም ይወስዳችሁና እንደዚህ ነው የሚያመጣላችሁ። እዚህ ጋር እንደምታዩት ከባይናንስ ጋር ሌትድ የሆነ እንዲሁም ከሰባት ቀን በኋላ በዩኤስዲቲ ለውጣችሁ በባይናንስ የሚሆን በተለያየ ወጪ ልታደርጉ የምትችሉበት አማራጭ አለ። ስታርት የምትለዋን አንድ ጊዜ እንጫናታለን። ልክ ስታርት የምትለዋን ስትጫኗት እንደዚህ ነው የሚያመጣላችሁ። ፕላይ የምትላለች፣ ኦፊሻል ቴሌግራም ቻናል የምትላለች፣ እንዲሁም ደግሞ ከስተመር ሰርቪስ እና ኢንቫይት ፍሬንድ የምትላለች። እዚች ጋር መጣና ፕላይ ናው የምትለዋን አንዴ እንጫናታለን። ምን ይለናል? ላውንች ላርገው ወይ ሲለን አዎ እንለዋለን። ከዛ ስታርት ያደርጋል። ይሄ ከባይናንስ ጋር ኮፕሬት አድርጎ የተለቀቀ አዲስ ኤርድሮፕ ሲሆን እንዲሁም አስተማማኝነቱ ዋይት ፔፐር ያለው ነው። ስለዚህ ይኸው እዚህ ጋር እንደምታዩት ማስታወቂያ አለው። አናውንስመንቱ እንዴት ማይል ልናደርግ እንደምንችል ይነግርናል። እዚች ጋር እንመጣና ኔክስት እንላታለን። አሁንም ኔክስት እንላታለን። ከዛ በኋላ ምንድነው ኤክስ እናደርግና እናጠፋዋለን። ይኸው እዚህ ጋር እንደምታዩት የተለያየ ሌቭል አለው፣ ታስኮችም አሉት። ስለዚህ ማይነሩን ለማስጀመር እዚች ጋር እንመጣና ምንድነው የምንለው ስታርት ማይኒንግ የምትለዋል አንድ ጊዜ እንጫናታለን። ወዲያውኑ ይኸው እንደምታዩት ስታርት አድርጎልናል ማለት ነው። በየ24 ሰዓት እየመጣን አንዴ በመጫን ስታርት ማድረግ ነው የሚጠበቅብን። ሌላ ታስኮችን መስራት አለብን። ከእሱ በፊት ግን ሚ የምትላለች እዚች ጋር እንመጣና አንድ ጊዜ እናያታለን። ልክ እሷን ስንጫናት ወደ ዩኤስዲቲ ልንቀይረው የምንችለው ኮሌክት የሚያደርግልን በኤምኦቢ ነው። እንዲሁም ወደ ዩኤስዲቲ ቀይረን ወጪ ማድረግ እንችላለን። ከዛ ማይን የምትለው ዋጋ ስንመጣ ይኸው በሰዓት ስንት ነው? 24.16 ሞቢ ፐር ሃወር ማይን ያደርግልናል። ከዛ ታስኮችን ስንሰራ የመጀመሪያው ቴሌግራም ቻናሉን ፎሎ እናደርግና 100 ሞቢ ይሰጠናል። ፎሎ እንለዋለን። ከዛ ደግሞ ጆይን እንድናደርግ ሲጋብዘን እዚች ጋር እንመጣና ጆይን እንላለን። ቴሌግራም ግሩፑ ላይ አሁን ላይ አዲስ ስለሆነ ከ22179 በላይ ተከታዮች አሉት። ከዛ ተመልሰን እንመጣለን። ልክ ስንመለስ ይኸው እንደምታዩት ኮምፕሊት ብሎናል። አሁንም በየቀኑ ደግሞ ቼክ ማድረጋችንን እዚች ጋ ቼክን የምትለዋን እንጫናታለን። 150 ሰጥቶናል ማለት ነው። ስለዚህ ሚ የምትለው ዋጋ እንመጣና ባላንሳችንን ብናያት ይኸው እንደምታዩት ስንት ሆኗል? 150 ሆኗል ማለት ነው። ስለዚህ ሌላው ደግሞ ጓደኛ መጋበዝ፣ ሊንካችንን በተለያዩ ሶሻል ሚዲያዎች ሼር እናደርግና በእኛ ሊንክ ሲገቡ ደግሞ የምናገኘው ኮሚሽኖች አሉ። ለምሳሌ 5 ፍሬንድ ስንጋብዝ 1000 እናገኛለን። 30 ፍሬንድ ስናገኝ 3000 እናገኛለን። እንዲሁም 100 ፍሬንድ ስናገኝ 5000 ኢዮቢ ማግኘት እንችላለን ማለት ነው። ሊድ ቦርዱ ላይ ወይ ደግሞ ከማይን ቀጥሎ ያለው ጋር ስንመጣ ይሄን አሁን ለምሳሌ ኤርድሮፑ 7 ቀን ነው የቀረው። ምን ማለት ነው? ከ7 ቀን በኋላ ማይን ያደረግነውን ወጪ ማድረግ እንችላለን። እነኚህ በሙሉ እዚህ ጋር የምታያቸው ማይን እያደረጉ ነው ማለት ነው። አፕግሬድ ደግሞ ማድረግ ከፈለገን ምን ማለት ነው? ማይኒንግ ፓወራችን እንዲጨምር ከፈለግን እዚች ጋር አፕግሬድ የምትለዋን እንጫናትና በየሰዓቱ ስንት ማይን እንደሚያደርግልን ይነግረናል። 24 ሰዓት ነው ወርኪንግ አወሩ። ማይኒንግ ስፒዳችን 24.16 ሞቢ ፐር ሃወር ነው። ስለዚህ አፕግሬድ ማድረግ ከፈለግን 1400 ኤምኦቢ አድ እናደርግና 24 የነበረው 50 ኤምኦቢ ፐር ሃወር ይሆንልናል። እንዲሁም ደግሞ ሌላው ማይነር ስሪ ከፈለግን 4000 አድ በማድረግ 145.84 በሰዓት ይሆንልናል። እነኚህ ሁሉ ፓኬጆች አሉ። የመጨረሻው 8000 አድ አድርገን 312.5 ኢዮቢ በሰዓት ማይን ያደርግልናል ማለት ነው። ሊንክ ዲስክሪፕሽን ቦክስ ላይ ቁጭ አድርግ ያለው በሱም እንድትገቡና በየ24 ሰዓቱ ብቻ የመጣችሁ ክሊክ እያደርጋችሁ ማይን ማድረግ ትችላላችሁ። ሌላው ቲም የራሳችሁን ቲም ደግሞ ሊንካችሁን ሼር በማድረግ ዴቨሎፕ ማድረግ ትችላላችሁ። ሊንካችሁን ይኸው እዚች ጋር ቲም የምትለው ዋጋ ትመጡና ኮፒ አድርጋችሁ በተለያዩ ሶሻል ሚዲያዎች ሼር በማድረግ በእናንተ ሊንክ ሲገቡ የምታገኙት አለ። ሌቭል 1 አለ፣ ሌቭል 2፣ ሌቭል 3 ኮሚሽን ይኖራቸዋል ማለት ነው። ለዛም እንዲጠቅማችሁ ደግሞ ምን አድርጌያለሁ? ሊንኬ ዲስክሪፕሽን ቦክስ ላይ ቁጭ አድርጌያለሁ።
ሪቻርጅ ማድረግ ከፈለጋችሁ አማራጭ አለ፣ ዊዝድሮ ማድረግ ከፈለጋችሁ አማራጭ አለ። ፋይናንሻል ካርዳችሁን እንዲሁም ደግሞ ኤምዩቢቱ ኤንድ ዩኤስዲቲ እንዴት ኤክስቼንጅ እንደሚያደርግ እዚህ ጋር እናያለን። እሱ የምናገኘው ከሰባት ቀን በኋላ ነው። እንዳልኳችሁ አዲስ የተከፈተ ሳይት ነው። ምንም ታፕታፕ የለውም። እንደገና ደግሞ ብዙም ያለፋ ነገር የለውም። ስለዚህ ከእናንተ የሚጠበቀው ምንድን ነው? በየ24 ሰዓት እየመጣችሁ አክቲቬት ማድረግ ነው። ስለዚህ ይሄ ኤርድሮፕ እንዲያልፋችሁ አልፈልግም። በሌላ ቀን በሌላ ቪዲዮ እስከምንገናኝ ይህን የቴሌግራም ኤርድሮፕ ተጠቀሙበት ብዬ ሪከመንድ አረጋችኋለሁ። ለሚኖራችሁ ማንኛውም ሀሳብና አስተያየት ኮመንት ላይ ጻፉልኝ፣ አክብሬ መልሳለሁ። ለባራቴክ አዲስ ከሆናችሁ ደግሞ ላይክ፣ ሰብስክራይብ አድርጉልኝ። ኮመንት ካላችሁ መጻፍ ትችላላችሁ፣ እመልሳለሁ። በሌላ ቀን በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ፣ ሰላም ሰንብቱልኝ፣ ቻው።